ሰላም፣ እንዴት ናችሁ? በዛሬው የፊልም ዳሰሳችን ዘ ቢውቲ ታክስ የተሰኘውን ፊልም እንመለከታለን። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ ተቀላቀሉ። ይህንንም ቪዲዮ ላይክ በማድረግ ጀምሩት። አብራችሁን ቆዩ። ፊልሙ የሚጀምረው ሰራተኞቹ በስራቸው በቂ ስላልሆኑ ስራ አስኪያጁ በሚጮህበት የጃፓን ቢሮ ውስጥ ነው። ይሁን እንጂ አይኮ የተባለችው አንዲት ቆንጆ ሴት ስህተት ብትሰራም ይቅርታ ያደርግላታል እና እሱ ራሱ ይቅርታ ይጠይቃታል። የአይኮ የስራ ባልደረቦችም እሷን አይወዷትም፣ ምክንያቱም ምንም ያህል ቢሰሩ ስራ አስኪያጁ አይኮን ብቻ ነው የሚያደንቀው። በስራ ቦታ ላይ ብቻም ሳይሆን በሄደችበት ቦታ ሁሉ ሰዎች ለአይኮ ትኩረት ይሰጣሉ። ምሳ ሰዓት ላይ ደግሞ ከስራ ወደ ቤቷ ስትመለስ እሷ ብቻ በነጻ ጣፋጭ ታገኛለች። እናም አንድ ነጋዴ ለሌሎቹ አንዳንድ ፓኬት እየሰጠም ለእሷ ግን ሁለት ፓኬት በነጻ ይሰጣታል። አይኮ ሁሌ የተለየ እንክብካቤ ማግኘት ስለለመደች ይህ ለእሷ አዲስ ነገር አይደለም። ሌላ ቦታ ላይ ደግሞ ጠቅላይ ሚኒስትሩ በጋዜጣዊ መግለጫው ላይ የሀገሪቱ የፋይናንስ ሁኔታ ውስብስብ በሆነ ሁኔታ ውስጥ እንደሚገኝ ያስታውቃል። በመሆኑም ይህን ችግር ለመቋቋም መንግስት የሀገሪቱን ቆንጆ ሴቶች የውበት ወይም የቁንጅና ግብር የሚከፍሉበትን አዲስ ሕግ ተግባራዊ ለማድረግ ወስኗል። አንዳንድ ተቃዋሚዎችም ይህ በሴቶች ላይ የሚፈጸም የዘመናችን ስርዓታዊ አድሎ ነው ይላሉ። ነገር ግን ጠቅላይ ሚኒስትሩ መልሶ ቆንጆ ሴቶች ከአስቀያሚ ሰዎች በተለየ መልኩ ብዙ የገንዘብ ጥቅማጥቅሞችን እንደሚያገኙ አሳወቀ። ህጉ በቅርቡ ተፈጻሚ እንደሚሆንና የውበት ወይም የቁንጅና ታክስን ለማስቀረት የሚሞክሩም ካሉ እንደሚቀጡ አሳውቋል። ከቀናት በኋላ አይኮ የውበት ሳሎን የሞዴሊንግ ስራ ከሰጣት ከአንድ ሰው ጋር ተገናኘች። ባልደረቦቿ እሷ ታዋቂ የሆነች በመምጣቷ በቅናት ትተዋት ይሄዳሉ። አይኮ ስትከተላቸው ካሜራው የውበት ወይም የቁንጅና ታክስ ህግ ወጣ የሚል ዜና ያሳየናል። በዛ ቀን ሶስቱም ለምሳ ይሄዳሉ። የአይኮ የስራ ባልደረቦች ለምግባቸው 1000 ብር ይከፍላሉ። ነገር ግን አይኮ እስካን ከሚያደርግ መመርመሪያ መሳሪያ ፊት ለፊት እንድትቆም ትጠየቃለች። መሳሪያውም ሴቶችን በመመርመር ምን ያህል ግብር መክፈል እንዳለባቸው እንደ ውበታቸው መጠን ይለካል። ቀጥሎ ማይኮ ከማሽኑ ጋር ትቆማለች። እናም ማሽኑ ፊቷን ይመረምራል። የምርመራ ውጤቱ እንደሚያሳየው እሷ በቁንጅና ሁለተኛ ደረጃ ስለሆነች 20% የውበት ግብር መክፈል አለባት። እናም ማይኮ በጠቅላላ ወደ 200 የሚሆን ብር ሳትወድ በግድ ትከፍላለች። ቆንጆ በመሆኗ ብቻ በነፃ ጣፋጭ ምግቦችን ያቀርብላት የነበረው ሬስቶራንት አሁን ግን ተጨማሪ ክፍያ እንድትከፍል እያደረጋት ነው። በኋላ ላይ ደግሞ አንድ ጠርሙስ ውሃ ሲገዙ አይኮ እንደገና ከኖርማል ዋጋ የበለጠ መክፈል አለባት። በተመሳሳይም ሁሉም የአገሪቱ ቆንጆ ልጃገረዶች እንደ ውበታቸው ደረጃ የተወሰነ ግብር መክፈል አለባቸው። የዜና ዘጋቢዎች ደግሞ በግብር አዋጁ ላይ ስላላቸው ሀሳብ ለአንዳንድ ሰዎች ቃለ መጠይቅ ያደርጋሉ። የሆነ ሰው አስተያየቱን ሲሰጥ ለቆንጆ ሴቶች ብዙ ገንዘብ እንዳጠፋ ከተናገረ በኋላ ስለዚህ ቆንጆ ሴቶች ከሌላው ሰው የበለጠ ግብር መክፈላቸው ፍትሐዊ ነው ይላል። ሌሎች አስተያየት የሰጡ ቆንጆ ያልሆኑ ሴቶች ደግሞ ቆንጆ ሴቶች የበለጠ ግብር መክፈል አለባቸው ይላሉ። ሕጉ ተግባራዊ ከመሆኑ በፊት ብዙ ሰዎች ይህ ነገር በሴቶች ላይ የሚደረግ አድሎ እንደሆነ ያምኑ ነበር። ነገር ግን ተግባራዊ ከሆነ በኋላ ሕጉ ተመችቷቸዋል። አሁን አብዛኛው ሕዝብ የውበት የቁንጅና ታክስን ይደግፋል። በማግስቱ አይኮ ደመወዟን ትቀበላለች። እናም በደስታ ከፈተችው። ነገር ግን ተስፋ ትቆርጣለች፣ ምክንያቱም ዛሬ የተከፈላት ደመወዝ 20% ስለተቆረጠ እስከ ዛሬ ከሚከፈላት ደመወዟ በጣም ያነሰ ነበር። በጭንቀት ወደ ስራ አስኪያጁ ሄዳ በህጉ መሰረት ከደመወዟ ላይ 20% እንደሚቀነስ አወቀች። ይህም ማለት ቀድሞ ከነበረው 20% ያነሰ ታገኛለች ማለት ነው። እናም ስራ አስኪያጁ ጥፋቱ የእሱ ሳይሆን የመንግስት እንደሆነ በእርጋታ ይገልጽላታል። ጥሩ ስሜት እንዲሰማትም በማለት እሱ በሚችለው ቦታ ሁሉ በምግብ ወጪ እንደሚያግዛት ይነግራታል። በአድሎ የተናደዱት አይኮና ሌሎች ቆንጆ የከተማዋ ሴቶች በግብር አስፈጻሚው ጽህፈት ቤት ውስጥ መፈክሮችን በመያዝ ተቃውሟቸውን ይገልጻሉ። እዛም ያለው ሰው ውሳኔው ስለተወሰነና የማይሻል ስለሆነ ከዚህ እንዲሄዱ ጠይቃቸው። በመቀጠልም ማይኮ ይህ የከፋ አድሎ ነው ስትል መለሰችለት። ነገር ግን ሰውየው እኛ በጣም አሪፍ ጥቅማጥቅሞችን አግኝተናል በማለት ይመልስላታል። አይኮም እንዲያስብበት ጠየቀችው፣ ነገር ግን እሱ ጉዳዩን ውድቅ አደረገው። አይኮ ስለ ጉዳዩ ስታስብ በህይወቷ ሙሉ አሪፍ የሆነ ጥቅማጥቅም እንደሚኖራት ቀስ ብላ ማስተዋል ጀመረች። አንድ ቀን ትንሽ እያለች አንድ የአበባ ማሰሮ ሰበረች። ሌሎች ልጆች ሲሰብሩ ግን ሰዎች ይቆጧቸው ነበር። ነገር ግን ለእሷ ያላቸው ምላሽ የተለየ ነበር። ማንም አይቆጣትም ነበር። ኮሌጅ ውስጥ እያለችም በውበቷ ምክንያት ጓደኞቿ በማንኛውም ጊዜ የምግብ እንድትከፍል አያደርጓትም ነበር። እናም አሁን በስራ ላይ እንኳን አለቃዋ ለሁሉም ስህተቶቿ ይቅርታ ያደርግላታል። ነገር ግን ሌሎች ሰራተኞች ሲያጠፉ ይናደዳል። ባለስልጣኑም እንደሷ ያሉ ቆንጆ ሴቶች ሁልጊዜም ከሌሎች የተለየ ፍትሐዊ ያልሆነ ማህበራዊና ኢኮኖሚያዊ ጥቅሞችን ያገኙ እንደነበር ይናገራል። ስለሆነም የውበት ግብር ፍትሐዊነትን ለማረጋገጥ የተፈጠረ ህግ ነው ይላል። እሱም አይኮን ጥሩ ስሜት እንዲሰማን ለማድረግ ውበቷ በመላው አገሪቱ መንግስት ባስቀመጠው መስፈርት መሰረት እውቅና እንዳ
እንዳገኘች ይነግራታል። አሁን ሁኔታው ሲታይ አይኮን ለ20% ግብር ጥሩ ስሜት እያደረባት ይመጣል። ከፍተኛ ግብር የሚከፍሉት እነዚህ ቆንጆ ሴቶች በህብረተሰቡ ውስጥ የተሻሉ ሆነው መታየት ጀመሩ። የህዝቡ ሞሬ ይለወጣል። አይኮ ሪያሊቲ ወደ ተባለ የቴሌቪዥን ሾው ሄዳ 20% የውበት ግብር ከሚከፍሉት ጥቂት ሰዎች መካከል አንዷ በመሆኗ ደስተኛነቷን ትገልጻለች። አንዳንድ ወንዶች እነዚህን ቆንጆ ሴቶች የውበት ግብር እንደሚከፍሉ ሲያውቁ በሬስቶራንቶችና በቡና ቤቶች ብዙ ጊዜ ገንዘብ እንደሚጠይቋቸው ሴቶቹ ይናገራሉ። አይኮ በስራ ቦታ እንኳን ተወዳጅነቷ ጨምሯል። እናም 20% የውበት ግብር የምትከፍል ልጅ ተብላ መታወቅ ትጀምራለች። ከዚህ ቀደም ከምግብ ቤት ገንዘብ ተቀባዮች ጋር ከነበራ ግንኙነት በተለየ መልኩ አሁን አይኮ ለቁንጅናዋ ተጨማሪ ገንዘብ በመክፈሏ ደስተኛ ናት። ስራ አስኪያጁም አስፈላጊ የቢዝነስ ስብሰባዎች ሲኖሩ ሲደውላታል። እናም የቢዝነስ አጋሩ የአይኮን ቆንጆ ፊት ካየ በኋላ ያለምንም ማመንታት ወረቀቶቹን ይፈርማል። እቃ በምትገዛበት ጊዜ 5% ብቻ ለሚከፍሉ በዙሪያዋ ላሉ ሰዎች ከእነሱ የበለጠ 20% ግብር መክፈል እንደምትችል ብቃቷን አሳይታለች። አይኮ ደመወዟን ስትቀበል ከመናደድ ይልቅ ኩራት ይሰማታል። እናም የቆንጆ ሴት እጣ ፈንታ አድርጋ ትቆጥረዋለች። ራይኮ ታጅማ የምትባል ሌላ ቆንጆ ሴት በቢሮዋ እስክትመጣ ድረስ አይኮ ከእሷ የሚበልጥ ቆንጆ የለም ነበር። የሀገሪቱ ሕግ ራይኮ ታጅማ የምትባለው ሌላ ሴት የበለጠ ቆንጆ እንደሆነች ሲያረጋግጥ 25% የውበት ግብር እንድትከፍል ያደርጋል። ባልደረቦቿም ራይኮ ታጅማን ካዩት ከማንኛውም ታዋቂ ሴት የበለጠ ቆንጆ ነች ብለው ይናገራሉ። አይኮ የትኩረት ማዕከል መሆን ስለለመደች ሁሉም ወንዶች ራይኮ ታጅማ ላይ ትኩረት ሲያደርጉ በማየቷ በቅናት ትናደዳለች። አንድ ቀን ከራይኮ ታጅማ የበለጠ ቆንጆ ለመሆን ቆርጣ ተነሳች። ከዚያም ክብደቷን ለመቀነስ በማሰብ ቀንና ማታ የአካል ብቃት እንቅስቃሴ ማድረግ ትጀምራለች። እናም በየቀኑ ወደ ስፓ የውበት ሳሎን ትሄዳለች። ብዙ ውድ የሆኑ የፊት ትሪትመንቶችንም ታደርጋለች። ከብዙ ድካም በኋላ ወደ ሬስቶራንቱ ሄዳ ራሷን እየቃኘች አሁን ቁንጅናዋ ስለጨመረ 30% ግብር መክፈል እንዳለባት ታስባለች። እና ማይኮ በመጨረሻ ከራይኮ ታጅማ የበለጠ ቆንጆ በመሆኗ በደስታ ትዘላለች። ነገር ግን ለሜካፕ ስላወጣችው የባንክ አካውንቷን ስትመለከት 2 ብር ብቻ እንደ ቀራት በማየቷ ደስታዋ ይጠፋል። እናም አይኮ ራይኮ ታጅማ የፕላስቲክ ቀዶ ጥገና እንዳደረገች ስትሰማ ቀኗ እየተበላሸ ይሄዳል። መጀመሪያ ላይ የፕላስቲክ ቀዶ ጥገና ያደረገችው ቆንጆ ለመሆን ፈልጋ ሊሆን እንደሚችል አስባ ነበር። ነገር ግን ፊቷን ስትመለከተው በጣም ትደነግጣለች። ለሁሉም ነገር ተጨማሪ ክፍያና ግብር መክፈል የሰለቻት ራይኮ ታጅማ ቀዶ ጥገና ካስደረገች በኋላ እንደገና አስቀያሚ ይሆናለች። እናም መልኳ ከበፊቱ የተለየ ይሆናል። ለመዋቢያ የምታወጣው ወጪ በጣም ብዙ ስለነበረ እጮኛዋ ጥሏት ሄዷል። አይኮ ቀኗ መጥፎ እንደማይሆን እያሰበች እያለ በማኔጀሯ ተጠርታ መባረሯን አወቀች። ኩባንያው ለእያንዳንዱ ቆንጆ ሰራተኛ ተጨማሪ ግብር መክፈልና አላስፈላጊ ወጪዎችን ማውጣት ስላልፈለገ ነበር። እናም ኩባንያው ሁሉንም ቆንጆ ሴቶች ለማባረር ይወስናል። ብዙም ሳይቆይ በውበት ታክስ ዙሪያ ያለው ሁኔታ እየተለወጠ ይመጣል። ቆንጆ ሴቶች ግብር መክፈል ስለሰለቻቸው ቆንጅናቸውን አጥፍተው አስቀያሚ እንዲመስሉ ለማድረግ የኮስሞቲክስ ምርቶች በስፋት መሸጥ ይጀምራሉ። በውበታቸው ምክንያት ግብር በመክፈላቸው ሲኩራሩ የነበሩ ሴቶች ሁሉ ከስራቸው ላለመባረር ሲሉ ራሳቸውን አስቀያሚ አድርገው ሜካፕ በመስራት ማሳየት ይጀምራሉ። ከዚህም በላይ የሚያወጡት ወጪ በጣም ከፍተኛ ስለሆነ ወንዶች ቆንጆ ሴቶች ላለማግባት ይወስናሉ። አንድ ቀን አይኮ ስለ ሕይወቷ በጣም ተጨንቃ ቡና ቤት ውስጥ ነበረች። አንድ ሰው ወደ እሷ ቀርቦ የግብር ክፍያዋን ለመቀነስ እንደሚረዳት ነገራት። አይኮ ንግግሯን ከመጀመሯ በፊት የቤተሰባቸው ጠበቃ ደወለላት። እናም የሞተችው እናቷ ከአጎቷ የወረሰችውን ብዙ ሀብት ለአይኮ አውርሳታለች። ነገር ግን የውበት የግብር ክፍያ በዘር ይተላለፋል። የአይኮ እናት በጣም ቆንጆ ስለነበረች የዘር የቁንጅና ግብር ዕዳ 1,000,000 ብር ይደርሳል። ይህ ማለት አይኮ ውርሱን ለመጠየቅ ከፈለገች ለመንግስት የእናቷን የውበት ግብር መክፈል አለባት። ስለዚህ ምንም የሚተርፋት ገንዘብ አይኖርም ማለት ነው። ማታ ላይ አይኮ እንደገና ወደ ቡና ቤት ሄዳ የግብር ክፍያዋን ለመቀነስ እረዳሻለሁ ያላትን ሰው አገኘችው። ራሱ ኖሞሙራ በማለት ያስተዋውቃታል። አይኮና ኖሞሙራ እየተነጋገሩ ይቀራረባሉ። ከግብር ለመራቅ ራሷን አስቀያሚ እንድታስመስልና የውሸት ወፍራም ቅንድቦችን እንድትለጥፍ ሀሳብ ያቀርብላታል። አይኮም በዚህ ነገር ትጠራጠራለች፣ ምክንያቱም ግብር መክፈል ማቆሟ ወደ እስር ቤት ሊያስገባት ይችላል። ነገር ግን ኖሞሙራ ብዙ ሴቶች ይህንን ነገር እንደሚያደርጉ ይነግራታል። በሚቀጥለው ቀን አይኮ ወፍራም ሜካፕና ፊቷን ጠቃጠቆ አድርጋ ትቀባለች። የሚያምር ጸጉሯንም በአጭር ዊግ ትደብቃለች። እናም በአፍንጫዋ ላይ ትልቅ ነገር ትጨምራለች። የግብር ባለስልጣኑም ወደ ውስጥ ስትገባ አይቶ ደነገጠ። ቀጥሎም በእናቷ ሞት ምክንያት ውጥረት ውስጥ እንደገባችና ክብደቷም ትንሽ እንደጨመረ ትናገራለች።
ኦፊሰሩም እስካን አድርጎ ከመረመራት በኋላ ማሽኑ እሷን አስቀያሚ እንደሆነች ያረጋግጣል። በመጨረሻ አይኮን ከቆንጆ ሴቶች ዝርዝር ውስጥ አስወጣት። ይህም ማለት የእናቷን የውርስ የቁንጅና ታክስ መክፈል አይኖርባትም ማለት ነው። ችግሮቿ ሁሉ እንደተፈቱ ስታስብ ወደ ውጭ ሮጣ ወደ ኖሞሙራ ደወለች። እንኳን ደስ አለሽ ካላት በኋላ ከቤተሰቦቹ ጋር ጥሩ ልብስ ለብሳ እንድትመጣ ይጋብዛታል። አይኮ ሰውየው ለእሷ እንደሚያስብላት ተረድታ ለራሷ ፈገግ ትላለች። በዚህ ሁኔታዋ እንኳን ውበቷን የሚያደንቅላት ሰው በማግኘቷ ተደስታለች። ወደ ውጭ ሊወጡም ሲሉ አይኮ በጉጉት ሜካፖን አደረገች። ሆኖም ሁለት ፖሊሶች በሯን አንኳኩተው ግብር ላለመክፈል አስቀያሚ ለመሆን ሞክረሻል በማለት ሲይዟት እቅዷ ሁሉ ከንቱ ይሆናል። ኖሞሙራ የቆንጆ ሴቶችን የውርስ ሀብት ለማግኘት የሚሰራ የታወቀ የውሸት የጋብቻ አጭበርባሪ እንደሆነም ያሳውቋታል። እናም እሱ ለውበቷ ፈጽሞ ፍላጎት እንደሌለውና የውርስ ሀብቷን ለማግኘት እየሞከረ እንደነበረ ታወቀ። ከዛም አይኮ የሁለት ዓመት እስራት ይፈረድባታል። ሕይወቷ ወደ መጥፎ ሁኔታ በመሸጋገሩ የተጨነቀችና ብቸኛ የሆነች ሰው ትሆናለች። በእስር ቤት ውስጥ ያለችው ጓደኛዋም ልክ እንደሱ አስቀያሚ ለመሆንና ግብር ላለመክፈል ትሞክር ነበር። በሚያወሩበትም ጊዜ አይኮ አስቀያሚ ሆና ብትወለድ ትመኛለች። አፍንጫዋ 1 ሴንቲሜትር አጭር ቢሆን ኖሮ ሕይወቷ የተለየ ሊሆን ይችል ነበር። ነገር ግን የእስር ቤት ጓደኛዋ እውነታውን መቀየር እንደማትችል ትመክራታለች። አሁን ሁለቱም ደስተኛ መሆን ያልቻሉት በውበታቸው ምክንያት ሳይሆን በደነዘዘው ልባቸው ምክንያት እንደሆነ ትናገራለች። እንደሷ ገለጻ ከሆነ ልባቸውን ማስደሰት ያልቻሉት ቁንጅናቸው ላይ ትኩረት ስላደረጉ እንደሆነ ትናገራለች። አይኮ በጓደኛዋ ንግግር ትመሰጣለች። እናም ከእስር ቤት ስትወጣ ከፊቷ ይልቅ ልቧን ለማስዋብ ቃል ትገባለች። ከሁለት ዓመት በኋላ በመጨረሻም አይኮ ከእስር ቤት ተለቀቀች። በዚህ ጊዜም ልቧን ለማስዋብ ቆርጣለች። አንዲት ልጅ አይስክሬም ፈልጋ ስታለቅ ሳይታት አንድ እንዲገዛላት ብር ሰጠቻት። ሆኖም ባለሱቁ ገንዘቡ ለውበት ግብር በቂ አይደለም በማለት ተጨማሪ ገንዘብ አምጭ ብሎ ይመልሳታል። ከጀርባዋ ያሉ አንዳንድ ልጆች አስቀያሚ ብለው ይጠሯታል። ይህንን ስትሰማ የአይኮ አእምሮ የልብ ውበት የሚባለውን ነገር ይረሳዋል እና አሁንም በጣም ቆንጆ ነኝ ብላ ትናደዳለች። ነገር ግን እሷ እስር ቤት እንደነበረች ባለፉት 2 ዓመታት ውስጥ የውበት መስፈርቱ ሙሉ በሙሉ ተቀይሯል። ወንዶች በውበት ግብር ምክንያት አስቀያሚ ሴቶችን ይደግፉ ስለነበረም ተወዳጅ እየሆኑ መጥተዋል። እናም አሁን ከቆንጆ ሴቶች የበለጠ ቆንጆ እንደሆኑ ተደርገው ይወሰዳሉ። አዲስ በሆነው በዚህ ነገር የተገረመችው አይኮ ለልጅቷ አይስክሬም ሰጠቻት። ነገር ግን ልጅቷ በአዲሱ መስፈርት መሰረት አይኮን እንዳስቀያሚ ስለወሰደቻት አይስክሬሙን ለመቀበል ፈቃደኛ አልሆነችም። ፊልሙም እዚህ ላይ ያበቃል። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ለሌሎች እንዲደርስ አድርጉ። ሰላም።